አንቺ ማሚ እዛ ጋር ያለሽው እናት አሜን ያለሽ አሜን ዛሬ ቀንሽ ነው አሜን አንቺ ዝስትፈቺ ዘሮችሽ ቤቶችሽ ልጆችሽ ሁሉ ይፈታሉ አሜን አሜን አላልሽማ አሜን እግዚአብሔር ማንንም አይነቅም ተብሎ አሜን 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 ያልናቀሽ ጌታ የተባረከ አሜን አንድ ሰው ጮህስቲ ዛሬ በሉስቲ ዛሬ መልካም ይሆንልኛል ምክንያቱም መልካም ይሆንልሃል ለጻድቁ በሉት ተብሎ ተብሎ አሜን ማሚ አሜን አንቺ በዘመንሽ አንድ ተራራ እንደሚዞሩ እንደ እስራኤል ሰዎች በቃ አንድ ነገር መዞርኑ ለውጥ የለ ከፍታ የለ ባንቺኮ እሺ አንቺስ እሺ በልጆችሽ ሁሉ 0 በ0 ሲባዛ ስንት ነው 0 ነው ዛሬ እግዚአብሔር አምላክ ከፍ አረግሻለሁ ብሎ አሜን እንደ ባንዲራ አሜን አሜን አንድ ሰው አሜን አላለም አሜን አሜን ጭንገፋ ከላይሽ ላይ ተሰብሯል አሜን አንድ ሰው አሜን ይበል እስቲ አሜን እስኪ ተራመጂ 1 2 3 4 5 ቆሚ እስቲ 6ኛው አ ስንተኛው ላይ ነው ቆመችው አልቆጠርኩም እግዚአብሔር ሰው ሄ ስንት ልጆች ነው ያሉሽ? 6 በቃ ወይ ወይ ያጂ ፍሪ ወለታ ጨባሲ ከዚህ ወይ ወቃላት በሎይ ለጨመር ግዴለ እሱን ለማመስገን ወቄ ዘማይለ ፈጥሮ ወስተ ገብቶ እየጎተጎተ ያለኝን ብሰዋ ስወድቅ ላሳ የሚደግፈኝ ስለደኩ ጌታ የምለው አለኝ ተመስገን ተመስገን ይበላ አንደበቴ በየዋሁ ጌታ እየዞነናችሁ ልዘምር እነኚህ 6 ልጆች መካከል አንድ እግዚአብሔር ጉዳይ አለኝ ብሏል አሜን ከልጆችሽ መካከል ጉዳይ አለኝ ብሏል አሜን አሁን እዚህ ሆኜ እግዚአብሔር አምላክ ቀንበር ሰብራለሁ ይላል አሜን ተራትራለሁ ይላል አሜን የኑ የኑ የኔዬ የኔነሽ ማነሽ አው ምንሽ ናት ልጄ ልጄ ናት ራካታ ፖፓዲያ ራሴከ ፔ ስሚኛ አለል ባሉ እልል በሉ አለች እሷ ጀንጋታ ከቤቴ ወጣ ጌታ ወይ አይ አልገባውም ሰዎች ጌታ ኢየሱስ ክርስቶስ ዛሬ አንቺ ከዚህ እግርሽ ሳይወጣ አሜን የልጆችሽን ሁሉ ሥራ ሰርቶ ታገኛለሽ አሜን አሜን ታያለሽ አሜን ልጆችሽን አምጪ አሜን ይሄ ቅባት ነው አሜን አንቺ ቀብቻ ኢየሱስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።